አመሰግናለሁ ፍሬና ምስተከር እንደምናመሻችሁ ተመልካቾቻችን። እንግዲህ እናንተም ቀደም ሲል እንዳነሳችሁት አራተኛው ዙር የፋናል አምሮት ያሸናፊዎች አሸናፊዎች ውድድር ዛሬ እንግዲህ ተካሂዷል። በ12 ዙር በ3 ምዕራፍ እንግዲህ ሲካሄድ የቆየ ውድድር ነው። ታዲያ ዛሬ ፍጻሜውን ያገኘው ይህ ውድድር ከፍተኛ እንግዲህ ትግል የታየበት ሁሉም ተወዳዳሪዎች በሚባል ደረጃ አሸናፊ በሚመስሉበት የራሳቸውን አቅም ያሳዩበት ዳኞችም ለውጤት የተቸገሩበት ውስጥም የነበረው እንግዲህ ታዳሚ ሁሉንም ሲደግፍ የሁሉንም ሙዚቃ አቀራረብ ሲደግፍ የነበረበት ሁኔታ ነው የነበረውና በመጨረሻም ሰዓት እንግዲህ ከአሸናፊ የግድ ነውና ከአራቱም ተወዳዳሪዎች እንግዲህ በአምላክ ቢያድግልኝ ነው እንግዲህ ያሸነፈው እዚሁ ከጎኔም አለና በቅድሚያ እንኳን ደስ አለ። ሰላም እንኳን አብሮ ደስ አለን። ምን ተሰማህ? እንግዲህ ማሸነፍ ቀላል ነገር አይደለምና ከዚህ ሁሉ ተወዳዳሪ ዛሬ የመጨረሻው አንተ አሸናፊ ሆነሃልና ምን ተሰማህ? በጣም ደስ ብሎኛል። በመጀመሪያ የድንግል ማርያም ልጅ ፈጣሪ አምላክ የተመሰገነ ይሁን። ሲቀጥል ደግሞ ኮኮ ባንዶች ዛይም ባንዶችን እነሱንም ማመስገን ፈልጋለሁ። ዳኞችንም 3ቱንም ዳኞች እግዚአብሔር ያክብርልኝ በጣም ማመስገን ፈልጋለሁ። እግዚአብሔር ያክብርልኝ። እስከዛሬ ደግሞ ስንወዳደረባቸው የመጣናቸው ሙዚቃዎች ግጥም ዜማ የሰሩት ባለሙያዎችም እነሱም ክብር ይገባቸዋል። እግዚአብሔር ያክብርልኝ። አመሰግናለሁ። እንግዲህ ፋና ላምሮት አራተኛው ነው። አሁን እንግዲህ ካንተም በፊት ብዙ ተወዳዳሪዎች በዚህ ዙር ወይም ደግሞ በዚህ ውድድር አልፎ ነው እዚህ ላይ የደረሳችሁትና ፋና ላምሮት ላንተ ምን ይዞ ሊመጣ ብለህ ታስባለህ? ለኔ በቃ በረከት ነው ማለት ማለት በቃ ሰው ከለፋ ከጣረ የሥራውን ያገኛል እና ለኔ ፋና ላምሮት በቃ አንድ ደረጃ ከፍ አድርጎኛል። ገና አሁን ይኸው ጅማሬ ነው። ሙዚቃ አቃለው አይባልም። ገና ድክ ይያልሽ ትልቅ ደረጃ መደርሽበት ነውና ይሄ ጅማሬ ነው። ፍጻሜን ደግሞ ፈጣሪ አምላክ ያሳምረው። ከዚህ በላይ የተሻለ ነገር ሰርቼ ሰፊው እና አዛኙ ለሆነው ለኢትዮጵያ ሕዝብም ከልብ እጅግ አመሰግናለሁ። እኔም ቮት ላላደረጉኝም ጭምር አጠገብ ሆኖ ለደገፉኝም ሁሉ ከልብ እግዚአብሔር ያክብርልኝ። አመሰግናለሁ። እንደዚሁም ደግሞ ተወልጄ ባደኩበት አካባቢ ዋግምራ ሰቆጣን ሲደግፉኝ የነበሩት ሁሉ ከልብ አመሰግናለሁ። እንዲሁም ደግሞ እዚሁ ፒያሳ ጣሊያን ሰፈርንም ሲደግፉ የነበሩትንም እጅግ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ቀጣይ ምን ላይ እንጠብቅ? ያው እንዳልከው እንግዲህ ጅማሬ ነው። ቀጣይ ምን ላይ እንጠብቅ? ቀጣይ የራሴን ስራዎች ሰርቼ ለህዝብ አደርሳለሁኝ። ምናልባት እንግዲህ ያው ፋና ላምሮት ይቀጥላል፣ ሌሎችም ተወዳዳሪዎች እንዲመጡ በዚሁ አጋጣሚ ምን ታስተላልፋለህ ለነሱ? በዚሁ አጋጣሚ ፋና ላምሮት ማለት በቃ በእያንዳንዱ በህይወትሽ ምዕራፍ ለሚመጡት ትውልድ እየቀረጸ የተሻሉን ሰዎች እያስተማረ እያሳደገ እየኮተኮተ ጥሩ ሙዚቀኞችን እያወጣ ያለ ስለሆነ ፋናል ላምሮት መቀላቀል አለባቸው። አዳዲስ ሙዚቀኛዎች ትልቅ ደረጃ ከፍ የሚሉበት ድርጅት ነውና ፋናል ላምሮትንም በዚሁ አጋጣሚ እጅግ አመሰግናለሁ። እኛም በጣም ነው እናመሰግነው። በድጋሚ እንኳን ደስ አለ፣ መልካም ጊዜ ይሁንልህ። አዎ እንግዲህ እንዳያችሁት ነው ተመልካቾቻችን፣ በጣም ደስ የሚል ስሜት ነው ያለው። ሌሎችም ተወዳዳሪዎችም በጣም ደስ የሚል ስሜታቸውን እያጋሩ የእሱም ደጋፊ ያልደገፉትም እዚህ መጥተው እንግዲህ አሁንም ደስታቸውን እየገለጹ በጣም ደስ የሚል ድባብ ነው ያለው። አሁንም አልተቋረጠም፣ ሰውም ወደ ቤቱ አልሄደም፣ እዚሁ ሆኖ ደስታውን እየገለጸ ነው የሚገኘው። በእኔ በኩል ያለው መረጃ ይሄን ይመስላል። ፍሬወትና ምስክር ማሌት እናመሰግናለን።